እንደምትመለከቱት አንድ ሰዓት ባልሞላ ጊዜ ውስጥ 61 ብር አውጥቻለሁ። በጣም በቀላሉ ነው የሰራሁትኝ። ዲታርጋችሁ እንደምትሰራው ሳያያችኋለሁ። በቅድሚያ ግን ፎሎው ላይክ ሼር ማድረግ እንዳትረሱ። እንዲሁም ዋርኒንግ ያስቸገረኝ ስለሆነ ኮፒ ሊንክ አድርጉልኝ 55 ጊዜ። በቅድሚያ እዚህ ጋር የኔ ፕሮፋይል አላችሁ። እቺን ፕሮፋይል አንድ ጊዜ ክሊክ ታደርጓታላችሁ። ከዛም በመቀጠል ወደዚህ ፕሮፋይል ሲወስዳችሁ እቺን ሊንክ ብያስቀምጥላችኋለሁ። እቺን ሊንክ አንድ ጊዜ ክሊክ ታደርጓታላችሁ። በመቀጠል እዚህ ጋራ 3 ሊንኮች ሲያመጣላችሁ ከታች እንደምትመለከቱት ኢትዮቴክ ቴሌግራም ቻናል የሚለውን ክሊክ ታደርጉትና ወደ ቴሌግራም ትሄዳላችሁ። ወይንም ደግሞ @ኢትዮቴክ77 ብላችሁ ቴሌግራም ሄዳችሁ ሰርች በማድረግ ቻናሌን ታገኙታላችሁ። እዛ ላይ ነው ሊንኩን ያስቀምጥኩላችሁ። ሊንኩን ተጭናችሁ ከመጣችሁ በኋላ እንደምትመለከቱት በዚህ መልኩ ይከፍትላችኋል። ከ7500 ሰብስክራይብ ላይ ያለው ቻናል የኔ ቻናል ነው። እዚህ ያመጣችኋል። እንደምትመለከቱት ከነፕሩፉን ያስቀምጥኩላችሁ ይሄውና ሊንኩ። የኔ ሊንክ አንድ ጊዜ ክሊክ ታደርጉታላችሁ። ሊንኩን ከተጫናችሁት በኋላ በዚህ መልኩ ይከፍትላችኋል። እዚህ ጋር ስታርት ሚል ሲመጣላችሁ ስታርት ትሉታላችሁ። በመቀጠል እኔ የመጀመሪያ ቀን ይስላልን ነው። የመጀመሪያ ቀናችሁ ከሆነ ስታርት ስትሉ እዚህ ጋራ የቴሌግራም ቻናል ያመጣላችኋል። እነሱን ጆይን ታደርጋላችሁ። ከዛም ወደዚህ ያመጣችኋል። እዚህ ጋር መጋበዣ ሊንክ ብላችሁ መጋበዣ ሊንካችሁን ኮፒ አድርጋችሁ ሌላ ሰዎች እየጋበዛችሁ ገንዘባችሁን መስራት ይችላላችሁ። እንደምትመለከቱ ይህን ሊንክ ኮፒ አድርጋችሁ ወስዳችሁ ስመዘግቡ 3 ብር ትሰራላችሁ በአንድ ሰው። ቀሪ ብር እያላችሁ ቀሪ ብራችሁን ማየት ትችላላችሁ። እንዲሁም ብራችሁን ለማውጣት ደግሞ ብር ወጪ ብላችሁ በቴሌ ብራችሁ በኩል መቀበል ትችላላችሁ። ብር ወጪ ብላችሁ በተመዘገበው ስልክ ቁጥር በኩል ይልክላችሁ። ቪዲዮ ከተመቻችሁ ፎሎ ላይክ ሼር ማድረግ እንዳትረሱ። ዛሬም ልክ እንደ ጂ ሪዋርድ አይነት ገንዘብ ልሰሩበት የምትችሉበትን ምርጥ የሆነ አፕሊኬሽን ነው ማሳያችሁ። ከዛ በፊት ግን ትናንትና ስለ ጂ ሪዋርድ የሰራሁት ቪዲዮ ላይ አብዛኞቻችሁ አይከፍልም ብላችሁ ነበረ። ለማረጋገጫው እንደምትመለከቱት በፔፓል 2 ጊዜ ለማረጋገጥ ሙከራ ብዬ እንደምትመለከቱ 2 ጊዜ ልኮልኛል ማለት ነው። ስለዚህ ይከፍላል። ቪዲዮውን ከስራ አስቀምጥላችኋለሁ። አፑ አልሰራም ካላችሁ ቪፒኤን አትጠቀሙ፣ ቪፒኤን እያጠፋችሁ ግቡ ማለት ነው። እንደምትመለከቱት በፔፓል ነው የከፈለኝ። እሺ፣ ዛሬም ያመጣሁላችሁ አፕሊኬሽን እንደዚህ ምርጥ የሆነ አፕሊኬሽን ነው ማለት ነው። ዊዝድሮ ፕሩፉን አሳያችኋለሁ። ሊታርጋችሁ እንደምታወርዱት አሳያችሁ። አፑን ለማውረድ ወደ ፕሌይ ስቶራችሁ ትገባላችሁ። ሰርች ማድረጊያ ሁኔታ ሄዱና ካውቦይ ካላችሁ በኋላ ካሽ ትጨምሩበታላችሁ። ከዛም ሰርች ትሉታላችሁ። ከዛም በመቀጠል እንደምትመለከቱት መጀመሪያ ላይ ይመጣላችኋል። እዚህ ጋር እንደምትመለከቱት እሱን አንድ ጊዜ ትጨምታላችሁ። ከዛም በመቀጠል እዚህ ጋር እኔ ኢንስታል ስላደረግኩት ነው፣ እናንተ ጋር ኢንስታል ብሎ ይመጣል። ኢንስታል ካደረጋችሁት በኋላ ኦፕን ትሉታላችሁ። ኦፕን ካላችሁት በኋላ እዚህ ጋር ይከፍትላችኋል። ከዛም እዚህ ጋር ጉግላችሁ እንድትመርጡ ይችን ትነኳታላችሁ። ከዛም ጉግል አካውንታችሁን ትመርጣላችሁ ማለት ነው። ጂሜላችሁን ከመረጣችሁለት በኋላ እዚህ ጋር እድሜያችሁንና ጾታችሁን ልታስገቡ ይጠይቃችኋል። እዚህ ጋር እድሜያችሁን፣ እዚህ ጋር ደግሞ ነክታችሁ ጾታችሁን ትመርጣላችሁ። ከዛም በኋላ እንደምትመለከቱ እንደዚህ ያመጣላችኋል። እዚህ ጋር ሲመጣላችሁ ኦኬ ትሉታላችሁ። ከዛም በመቀጠል የመጀመሪያ ኮይናችሁን ለማግኘት እዚህ ጋር የደውል ምልክት አለች፣ እሷን ትጫኗታላችሁ። እንደምትመለከቱት በፔፓልና በሞባይል ካርድ ነው የሚከፍላችሁ። እዚህ ጋር ስልክ ቁጥራችሁን አስገብታችሁ ቼክ ትሉታላችሁ። ከሰራችሁ በኋላ ማለት ነው። የመጀመሪያ ኮይናችሁን ለመሰብሰብ እዚች ጋር ኢንተር ኤ ሪፈራል ኮድ ምትላለች። እዚህ ጋር ትመጡና እዚህ ጋር የጻፍኩላችሁን XRQS6E ብላችሁ ትሞሉለታላችሁ። ከዛም 500 ኮይን በቀጥታ ይሰጣችኋል። ከሞላችሁ በኋላ ከታች ሰብሚት ምትላለች፣ እሷን አንድ ጊዜ ትጫኗታላችሁ። ከዛም በመቀጠል እንደምትመለከቱት ሰክሲስድ ብሎ 500 ኮይን ጨምሮኛል ማለት ነው። ስራውንም ለመስራት እዚች ጋር የአራት ማዕዘን እሷን ትጫኗታላችሁ። ከዛም ኦኬ ትሉትና እዚህ ጋር ሰርቪዎች አሉ። እነዚህን ሰርቪዎች እየመልሳችሁ እንዲሁም ደግሞ ቪዲዮዎችን እያያችሁ እንዲሁም ሰዎችን እየጋበዛችሁ መስራት ትችላላችሁ። ሙሉውን የዩቱብ ቻናል ስለምለቅላችሁ ገብታችሁ ሰብስክራይብ አድርጉ። ሊንኩ ባዮ ላይ ያለላችሁ። ከተመቻችሁ ፎሎና ላይክ። ዛሬም አንድ ምርጥ የሆነ ገንዘብ የምትሰሩበት አፕሊኬሽን ይዤላችሁ መጥቻለሁ። በቅድሚያ ግን ፎሎና ላይክ ማድረግ እንዳትረሱ። አብዛኞቻችሁ ፔፓል እንዴት ነው የምንከፍተው የለንም ስላላችሁኝ ዩቱብ ላይ ዛሬ ስለምለቅላችሁ ገብታችሁ ሰብስክራይብ አድርጉ። ማታ ላይ ለቅላችኋለሁ ማለት ነው። እሺ፣ የዛሬውን አፕሊኬሽን ለማውረድ ወደ ፕሌይ ስቶራችሁ ትሄዳላችሁ። ከዛም በመቀጠል ሰርች ማድረጊያው ላይ ትሄዱና ዲጂ ዋርድስ ብላችሁ ትጽፋላችሁ። እንደምትመለከቱት ዲጂ ዋርድስ ብላችሁ ከጻፋችሁ በኋላ ሰርች ታደርጉታላችሁ። ከዛም እንደምትመለከቱት ይሄ አፕሊኬሽን ይመጣላችኋል። እኔ ኢንስታል ሰረኩት ነው። ኢንስታል ታደርጉና ኦፕን ትሉታላችሁ። ከዛም ይከፍትላችኋል። እኔ አንድ ጊዜ ስለተመዘገብኩ ነው። እናንተ ጋር የሆነ ኮድ እንድታስገቡ ያመጣላችኋል። ያንን ኮድ ሳታስገቡት ካለፋችሁት ምንም አይነት ገንዘብ ይስጣችሁ ማለት ነው። ስለዚህ አሁን የጻፍኩላችሁን ኮድ እዛ አስገቡ የሚላችሁ ቦታ ላይ ቲኤንኤስ የሚለውን ሙሉውን አሁን የጻፍኩላችሁን እዛች ቦታ ላይ ስታስገቧት 1000 ኮይን ይሰጣችኋል። 1000 ኮይን በጣም ብዙ ነው።
ትታችሁት ከገባችሁ መሙላታችሁ ነው ማለት ነው። የመጀመሪያ ቀን ብቻ ነው። ስለዚህ ድላችሁን ተጠቀሙ ማለት ነው። ወደ አፕሊኬሽኑ ከገባችሁ በኋላ እዚህ ጋር ብዙ አይነት መሰሩባቸው መንገዶች አሉ። ጌም ተጫውታችሁ እንዲሁም የተለያዩ ካፕቻዎችን ሶልቭ አድርጋችሁ እንዲሁም ጌሞችን በመጫወት ነው ማለት ነው የሚከፍላችሁ። ዩቲዩብ ላይ ሁሉንም ስለምለቅላችሁ የገባችሁ ሰብስክራይብ ማድረጋችሁ እንዳረሱ። ለመጫወት ጀስት ስታርት ማለት ብቻ ነው። የገባችሁ መጫወት ቻላችሁ። እንዲሁም ሌላ ደግሞ እዚህ ጋር ከታች ሼር ምትላለች እሷን አንድ ጊዜ ተጫናታላችሁ። ከዛም ይሄንን ሪፈራችሁን ኮፒ በማድረግ ወደ ሌላ ሰው ያላካችሁ በእናንተ ሊንክ ሲመዘገቡ 500 ኮይን ይሰጣችኋል። ለነሱ ደግሞ 1000 ኮይን ይሰጣችኋል ማለት ነው። ስለዚህ ሪፈር ያደረጋችሁ መስራት ቻላችሁ። እንዴት አርጋችሁ እንደምታወጡና ሙሉውን ዩቲዩብ ላይ ስለምለቅላችሁ ፕሮፋይል ላይ ያለ ገብታችሁ ሰብስክራይብ ማድረጋችሁ እንዳረሳችሁ።